ሰላም ለታላሽ ተመልካቾቼ አስላንቹ ሜላት እባላለሁ። በዚህ ቻናል ምግብና ጣፋጭ ነው ማዘጋጀው። ቻናሌን ሰብስክራይብ ያርጋችሁ። ቻናሌ ቤተሰብ ሁሉ ለነበራችሁ ደግሞ እንኳን በሰላም ወደ ቻናል በድጋሚ መጣችሁ። ላለው ስለምሰጠኝ ፍቅር ከልብ አመሰግናለሁ። ዛሬ እንደተለመደው እንግዲህ ቆንጆ የፎሶሊያ በድንች አሰራርላችሁ ወጥቻለሁ። አብራችሁኝ ነው። ፎሶሊያ በድንች ለመስራት የሚያስፈልገን ነገር ብናይ በዋነኝነት ፎሶሊያ ያስፈልገናል። ፎሶሊያ አዘጋጅቻለሁ። በመቀጠል ድንች፣ አንድ የቀይ ሽንኩርት፣ የነጭ ሽንኩርት፣ አንድ የባሮ ሽንኩርት፣ የተፈጨ ቲማቲም፣ የቲማቲም ድልህ፣ የስጎ ቅጠል፣ ናና፣ እርጥብ ናና፣ ሁለት ቃሪያ፣ ዘይት፣ ጨው፣ ቁንዶ በርበሬ እና እንደ ፍላጎታችሁ ትንሽዬ ስኳር ነው። ሳቴን እንግዲህ ለኩሻለሁ። በመጀመሪያ የማደርገው ትንሽዬ ዘይት ለሽንኩርቷ መጥበሻ ብቻ የሚሆን አድራለሁ። ዘይት ውስጥ ይደረግልኝ ሽንኩርቴን እከትፋለሁ። ከዛም እንግዲህ ትንሽ የዘይቱ ጋር ስለልኝ ሽንኩርቴን እንዲጨምራለሁ። እንዲህ እንደምታዩት እንግዲህ በጣም ትንሽ ዘይት ነው የምጠቀመው። ምክንያቱም መጨረሻ ላይ ሊወጣ ሲል አጥንት ላይ ሲገባ በጣም ደስ ይለኛል። እናንተም እንደኔ የወይራ ዘይት ሆነ የምትጠቀሙት መጨረሻ ላይ ጨምሩ ብዬ እመክራለሁ። እዚህ ጋር የጨመርኩት ዘይት ሽንኩርቱን ትንሽ እንዲጠብስልኝና እንዲያበስልልኝ ነው እንጂ ለምሰራው ለምግብ በቂ ዘይት ሆኖ አይደለም። ሽንኩርቴን እንደዚህ ከጨመርኩ በኋላ የሚቀጥለው የሚሆነው ድንቼን እጨምራለሁ። ትልልቅ አድርጌ ከትፌ ሽንኩርት ጋር ሲጠበስ ድንች ደስ ስለሚለኝ ነው በጣም ጥሩ ጣዕም የሚሰጠው። ከዛ ልክ እንደዚህ ድንች ከጠበስኩ በኋላ እንደማደርገው እንደዚህ አንድ የሻይ ማንኪያ ቲማቲም ድልህ ጨምራለሁ። ወዲያውኑ ደግሞ ግማሽ የሻይ ማንኪያ የሚሆን ስኳር ጨምራለሁ። የቲማቲሙ ራሱ እንዲያጠፋልኝ ማለት ነው። የቁምጥጥ የሚለው ነገር አፍላላል እሱ ነገር እንዲጠፋ ማለት ነው። እዛ ማቁላላለሁ። በነገራችን ላይ የቲማቲም ድልህ ራሱ እንደዚህ ካቁላላችሁ የተወሰነ ያህል የሚቆመጥጠው ነገር ይጠፋል። ስኳርን ባትጨምሩበት ግን ስኳር ትንሽዬ በሻይ ማንኪያ ጫፏ ላይ ወይም ደግሞ አነስ ካለ ማንኪያችሁ ግማሽ ያህል ብትጨምሩበት እንደ ምግባችሁ ብዛት ምንም ስኳር አይል ምግባችሁ እንደውም የመቆምጠጥ ኃይሉን በደንብ አድርጎ እንዲቀንስ ያደርገዋል ማለት ነው የቲማቲሙን ድልህ። እዛ እንግዲህ እዚህ ጋር የሞቀ ውሃ አለኝ ጠብ እያደረኩኝ አቁላላለሁ ማለት ነው። እስከሚቁላላልኝ ድረስ ይሄ ድንቼና ቁሌቴ ሽንኩርቴ እኔ እዚህ ጋር ፎሶሊያ አዘጋጃለሁ። ፎሶሊያዬን በጣም ለጋ ስለሆነ ቁጭ ብዬ እንደዚህ በእጅ በቀን ሳይጠበቅብኝም ምክንያቱም እዚህ ጋር የምቆርጠው ነገር ምንም የለም። እንደው መሰላችሁ የማደርገው እንደማት ነው የምቆርጠው። ተሻለ አንዴ ጋር ያረበኝ ሳቱን ቀነስ አድርጌ ከዛም እዚህ ጋር ቲማቲም የተፈጨ ፍሬሽ ቲማቲም አለኝ እሱን እጨምራለሁ ማለት ነው።
በተመሳሳይ ሂደት ሁሉንም ፎሶሊያዎች እንደዚህ አድርጎ ማዘጋጀት ማለት ነው። አንዳንድ ጊዜ እንደዚህ ቢሸውድ ካለ ታያችኋል። በጣም በትንሽ ደቂቃ ውስጥ እንዲህ ዝግጁ ፎሶሊያ ያዘጋጀን ማለት ነው። እንግዲህ ፎሶሊያችንን ቀንጥሰናል፣ ጨርሰናል። እናደርገው ነገር ነው ድንቻችን ውስጥ እንደዚህ እንጨምራለን። እናንተ እንግዲህ እንደ ፎሶሊያችሁ ለጋነት ለጠንካራነት እያያችሁ እንደዚህ ዳርዳሩን ሙቀት ካለባችሁ ቅድም ነግሬያችኋለሁ። ጠንካራ መሆኑንና ለጋ መሆኑን እኔ በጣም ለጋ ነው ፎሶሊያዬ። እንደገና ደግሞ ይሄ መሀሉን ቆርጣችሁ ለሁለት እያንዳንዱ ማድረግ ትችላላችሁ፣ እንደዚህ ማለት ነው። እኔ ግን ሙሉን ሲሆን ደስ ስለሚለኝ ነው እንደዚህ የተኩት። እንደምትፈልጉት አድርጋችሁ በምትፈልጉት አይነት ሳይዝ መስራት ትችላላችሁ ማለት ነው። ለሁለቱም ለሶስቱም ቆርጣችሁ ለዚህ እናደርግና አብረን እናበስላለን። ከደንቹ ጋር እሳቱን ቀንሼ ደግሞ በደንብ እንዲበስል አደርጋለሁ። አሁን እንግዲህ እናየዋለን። ድንቹን በስሏል፣ ፎሶሊያውን በስሏል። ስለዚህ እንደምናደርገው ጨዋችንን እንጨምራለን፣ ቆንጆ በርበሬያችንን፣ እንዲፈራርስ አልፈልግም። እንዲህ በመልኩ በደንብ ላይን እንዲስብ ፈልጋለሁ። እየታየ እንዲበላ ነው ፈልገው። ስለዚህ በጣም አላማስለውም። ከዚህ በኋላ ያለውን ማማሰሌን ማለት ነው በደንብ ጠንቅቄ ማማስለው። ይህ በእንዲህ እንዳለ እንግዲህ ማድረገው በመሰላችሁ እዚህ ጋር ያዘጋጀሁት የባሮ ሽንኩርት አለ። በዛ ነው እንጂ በጣም ግንን ብሎ የሚከብድ ምግብ የሚያደርገው እንደዚህ አንድ ተጨምራችሁ ምንም አይለውም። ስለዚህ አትፉ ጨምሩላለሁ። አሁን እዚህ እንቀንሳለሁ። እዛ እንደማደርገው እዚህ ጋር ናናለ ማናዬን ጨምራለሁ። እዚህ ጋር ሚስጎ ቀራለኝ። ሚስጎ ቀቀልን እንደዚህ ጨምራለሁ። እዚህ ጋር ሁለት ቃሪያ አዘጋጅቻለሁ። እንደዚህ እንዳልጨምራቸዋለሁ። ትንሽ ስለነበረ ፍሬም የለውም። ስለዚህ በጣም አሪፍ ነው። እንደዚህ ይጨምራሉ ማለት ነው። ቃናው በጣም ነው ቃሪያ የሚቀየም ታውቃላችሁ። አሁን እዚህ ጋር ቅድም ያልኳችሁን ዘይት ጨምራላችሁ ማለት ነው። የምትፈልጉት ያክል ጨምራላችሁ። አይኛ ፍሬሽ ዘይት ከላይ ሲጨምር አንፈልግም ሲብላላ ደስ የሚል የምትሉ ከሆነ መጀመሪያ ላይ እንደነገርኳችሁ ጨምራችሁ ማውጣት ትችላላችሁ። አሁን ጨውን ቀምሳለሁ። ትንሽ ያስፈልገዋል ጨው።
አይሻለ ፍሬሽ ቅጠሎቹ እንዴት እንደሚያምሩ ህይወት ነው የሚሰጡት። ምግቡን ራሱ በጣም ነው የሚያምረው። ቃናውን በዛው ልክ ነው የሚቀይሩት። ሁሌ ነው የምናገረው ቅመማ ቅመምና ሽታ ያላቸው ቅጠሎች በጣም ለምግብ ትልቅ አስተዋጽኦ ነው የሚያደርጉት። እንግዲህ አሁን ጨውም ሁሉም ነገር ቢበቃው መስሎኛል። ይበቃዋል ብዬ አስባለሁ። ምክንያቱም እስከ ትንሽ ነው የቀረው ይባላል። ስለዚህ እንደማደርገው ስቴን ዘጋለሁ። አለቀ የዛሬ ምግባችን ማለት ነው። ለገበታ ደግሞ እንዴት እንደማቀርበው እናያለን። ተቻል መጀመሪያ ድንቹ ዋጣ እንደዚህ እንደምታዩት በጣም ቆንጆ ሆኖ በስሎናል። አሳይቻችኋለሁ። ፎሶሊያው ሲሰበር ድንቹም ሲሰበር አይሾላለ በጣም ትኩስ ነው። እንዳልቃጠል ነው የማልበላው። በዚህ መልኩ እንግዲህ ሰርታችሁ ተመገቡ። ላለሁ ወይ ከማጽሙ ከሆነ ከጎን በፌታ ቺዝ ማርቻላችሁ፣ በአይብ ከጎን በኢትዮጵያ አይብ አርጋችሁ መመገብ ትችላላችሁ። የፈለጋችሁት ነገር መመገብ ትችላላችሁ። በዳቦ በእንጀራ ይሄ ሜዲትራኒያን ስታይል አርጌ ግን የራሴንም ደግሞ አንዳንድ ነገር ጨማምሬ የሰራሁት ነው። ጥብስ አላለም እንደ ኢትዮጵያ ፎሶሊያ አውቃለሁ። ግን በዚህ መልኩ ደግሞ ሲሆን ሌላ ምግብንም ከጎን ሳይጨመር በዳቦም በእንጀራም ከቤተሰባችሁ ጋር ጥሩ ምሳ ጥሩ ራት ሊኖራችሁ ይችላል ማለት ነው። እንደዚህ አድርጋችሁ ከሰራችሁ ከተረፈ አዲስ ሆናችሁ ቻናሌን ሰብስክራይብ እያደረጋችሁ የደወል ምልክቱን በመጫን ኦል ምትለዋን ክሊክ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሙያን ካደነቃችሁ ሼር ላይክ ማድረጋችሁን አትርሱ። ማንኛውም አይነት አስተያየት እቀበላለሁ። አስተያየታችሁን ጻፉልኝ። ዛሬ ያለኝ ቪዲዮ ይህን ይመስል ነበረ። እግዚአብሔር አምላክ በዓለም ዙሪያ ጤናን ያስፍንላለሁ። ሰላም ሁኑልኝ። ባይ ባይ።